Pentru că mi-a familiul personal avem rezi mondiale de acțiune la pentru Corea de la Corea cu Samsung de la care ne sunăm sunt pe de avem pentru să fac asta care video nu am ca sunt eu, e Corea pe Italia. Da, e Corea pe Italia, pe tășoare mângări, africană în etiopian, ca fumă rădătă. Le zi-am văzut, în orice mâine. Sunt multe iară în Dubai, din Dubai, Fatul. E Africa ASEAN, e global. Alan, vice president de regiune și sunt. በጣም ማለት በ137 ካለ ይሄ ዝም ብሎ ወሬ ምናምን የሚገኝ ነገር አለ። እያንዳንዱ ሰው እያንዳንዱ ባለሙያ ዴዲኬሽን ያሳያል። ማሻላቱ ፕሮፌሽናል ከፍ የሚያደርግበት ተቋም ነው። ግሎባል ትራዲሽናል ታይኮንዶ ፌዴሬሽን ስፖንሰር በአፍሪካ እንዴት ደግሞ ፕሮግራም ነው። ተማሪ ሲያል አስተማሪ ሆነ ባለፈው ለቃል ገባን ሲል ሌላው ደግሞ ብዙ ፌዴሬሽኖች አሉ። ሌላ ፌዴሬሽኖች ከዚህ በፊት ያልተፈተኑት ይፈተኑ። በጣም ብዙ ሰው የሚመካበት ኩንክሏን ይባላል። ኩንክሏን ራሱ እኛን አፕሩቫ እኛን ሪኩዌስት አፕሩቭ በማድረግ ብዙ ሰዎች ከዚህ በፊት ተፈተኑ ማያሉ ሰዎች የሚፈተኑ ስለሆነ እና ይሄ በጣም ፕሮዳክት የነበረ ትልቅ ሰኛ እንደ ሰው ዌይቲንግ እንደሚሄድ በጣም ነበረ። የኮሪያ መንግስት ከቫይስ ፕሬዚደንቱ ውስጥ ያሉ አርባ ፕሬዚደንቱ ይህንን ፌዴሬሽን ሳፖርት ማለት በጣም አሉ ከሚባሉት የኮሪያን ታይኳንዶ አሶሲሽን ኮሪያን የተሻለ አንደርስታንዲንግ እንዲኖራቸው የሚያደርግ እኔ ተወከልኩ ማለት ሌላ ኢትዮጵያዊ አልተወከልም ማለት አይደለም። እዛ ቦታ ላይ ሚስች ሴ ሀገርም አፍሪካ ወክዬ እንደ አፍሪካ ፕሬዚደንት ነው፣ እንደ ዓለም ደግሞ ቫይስ ፕሬዚደንት ነው፣ እንደ ኢትዮጵያ ደግሞ እሱ ፕሬዚደንት ነው ተሾሞ የመጣው። ስለዚህ ከአሁን በኋላ ያለውን ነገር ደግሞ እሱ ተረካቢ ነው ማለት ነው። ጂቲቲ ያ ምናልባት እዛ የነበሩ ልምዶችን አምጥቶ እዚህ ከማካፈል ደረጃች እኛ ሁልጊዜ ሜንታሊ ሞራሊ ፊዚካሊ አካዴሚክ የምንለው ነገር አለ። በአይምሮ የበቃ በአካል የበቃ በትምህርት የተሻለ ደረጃ የሚደርስ ምክንያቱም አብዛኞቻችን በፒኤችዲ ደግሞ ያለን ማድረግ ዘመን ና አሁን አይታችሁት እዛ ላይ ዶክተር ሄኖክ የተባሉት የሚባሉ ከአንደኛው ከሪሰርች ካረጉት ውስጥ በአፍሪካ ተመርጬ ለሪሰርቹ ብዙ ነገሮችን ተናገር ያለው ያለንን የኮሪያን ዋር ሪሌሽንሽፕ ያስማሉ። እኔ የአባቴ አባት ወይም ደግሞ አያቴ ኮሪያ ዘማች ስለነበረ ያንን ኢንፈሳይዝ አድርጌ በፓወርፖይንት አቀርብ ነበር እና በጣም ደስ ብሏቸዋል። ያለን ሪሌሽንሽፕ በማርሻል አርት ብቻ ሳይሆን የደም ደማችንን ስለሰጠናቸው እነሱ ደግሞ የተሻለ ወጣት፣ የተሻለ ትምህርት፣ የተሻለ ኢኮኖሚ፣ የተሻለ ሀገር ማየት ይፈልጋሉ። በዛም ደግሞ ዝግጁ ናቸው። እናመሰግናለን። ምናልባት በአቶሮፋ በዚህ ተሳትፎ ወቅት አርጎ ለመላ ታመሰግናቸው።
ጌስ ከዚህ አካዳሚ ያ ሰንተር ማመስከን ፈልጎ ከለየ ጂሲኤፍ ኢንስትራክሽን ፕሬዚዳንት ዳንስተር ጁሊ ሰጥቶ እዚህ ነገር ሰጥቷል። አፍሪካን ካፍ ለማድረግ ሰጥቶ ምስጋና አቀርባለሁ። ዶክተር ሙኒ ባላ ወደፊት በጣም ቢሊየነሮች ነበሩ አካባቢያችን ኢትዮጵያ ለመርዳት ማገዝ ስፖርት የተሻለ ማገዝ ይጥራሉ። የኛ ደግሞ የታይኮንዶ ፌዴሬሽን አለ ብዙ ሮንግ ኢንፎርሜሽን እናገራለን። በዚሁ አጋጣሚ ሮንግ ኢንፎርሜሽን እንዳይናገሩ እኛ ለሙያተኛ ሙያተኛ በተሻለ መንገድ እንዲሰራና የተሻለ ሆኖ እንዲገኝ ነው እንጂ ከማናቸውም ጋር ተጋጭተን የምንሰራ ፌዴሬሽኖች አይደለም። ስለዚህ ያውም ጠንካራ ፕሮፌሽናልስ በፒኤችዲ ደረጃ በፕሮፌሰር ደረጃ የምንሰራ ሰው ስለሆነ ያን ያህል አብሮ የመስራት ነገር ነው እንጂ መሆን ያለበት አንድም የጣሏን ፌዴሬሽን። ስለዚህ በዚህ አጋጣሚ ሙያተኛው አርቱ ማሻሻል ራሱን ከፍ ማድረግ ከፈለገ እስከ ኮሪያ ድረስ ወስደን መፈተን ማግኘትም ያለበትን ፖቴንሻል እንዲያገኝ በዚህ አጋጣሚ መርዳት የምንችል ሰው ስለሆነ ይህንን በዚህ አጋጣሚ ማስተላለፍ ነው። አመሰግናለሁ። ያው ማስተር ዘሪው ይባላል። የሌጀንድ ኢንተርናሽናል ፕሮ ቴኳንዶ ፌዴሬሽን የስልጠና እና ትምህርት ዘርፍ ኃላፊ ነበርኩኝ። አሁን ደግሞ በሌጀንድ አማካኝነት በጂቲቲኤፍ በአዲሱ ፌዴሬሽን በሌጀንድ አማካኝነት እጄ ልዩ ስልጠና ውስጄ በኢትዮጵያ የጂቲቲኤፍ ፕሬዚደንት ሆኜ ተሾሜያለሁ። በዚህ ደግሞ ደስ የሚል ኩራት ተሰምቶኛል። ምናልባት እንደዚህ አይነት ልጆች እውነት ነው እኛ ስናወራ እውነት ብቻ ነው የምናወራው። እናንተ ኤዲት ካላደረጋችሁት እውነት ብቻ ነው የምናወራው። በማርሻል አርት 20 ዓመት ሰርቻለሁ። ማርሻል አርት ስፖርቱ ላይ ሰርቻለሁ እና ሌጀንድ ከፍ አድርጎ ነበረ። አሁን ደግሞ ጂቲቲኤፍ የመጨረሻ ከፍ ተኩኳል። ስታንዳርድ ተኩል ከሌሎች ዓለማት የደረሱበት ደረጃ በአይኔ አይቼ ቁጭ ብለን ተፈራርመን ሌላ እዚህ ጋር ቅድም ስደብቅ ነበረ። እኛ ልንሰራ የምናስባቸውን ዝም ብሎ ኮፒ አድርገው ወይ አይሰሩ ሊያጠፉ ነው። እሱን ደብቀናል እና ትልቅ ለኢትዮጵያ ከፍታ ለሀገር ከፍታ የሚደርስ ትልቅ ነገር ይዘን መጥተናል። ትልቅ ይሄ ብቻ ነው። ይሄ ለሙያተኛው ነው። ጂቲቲኤፍ ለሙያተኛው ነው። ኦሎምፒክ ላይ እንድንደርስ ከሌሎች አጋራት ከደብሊውቲ ጋር አብሮ በአጋርነት በመስራት ኦሎምፒክ ደረጃ ለማድረስ እንደነ ሰለሞን ቱፋ አይነት ልጆችን ለማፍራት ይሄ ጂቲቲኤፍ በጣም ይጠቅማል። ሌላው ግን ከፍተኛ የሆነ አንድ ትልቅ ፕሮጀክት ይዘን መተናል። ለኢትዮጵያ ትንሳኤ ከፍታ ነው እና ያ እውነት ነው የምናወራ። እሱን ደግሞ በቅርብ ቀን ቀስ ብለን እንገልጻለን። አለ መረጃዎች ሁሉ እኛ ሁሌ ስናወራ እውነት ብቻ ነው። በዚህ አጋጣሚ ማመሰግን ግራንድ ማስተር ሄኖክ። ግራንድ ማስተር ሄኖክ ስምንተኛ ዳን ነው። ብዙ ይባላል፣ እኔ በአይን አይቻለሁ። ተነስተው እሱ ሲመጣ ቁጭ ብድግ ብለው ነው የሚያመሰግኑት። ቪዲዮ ከፈለጋችሁ ከእኔ መውሰድ ትችላላችሁ። በማህበራዊ ሚዲያ ላይም በግሌም ለቅቄያለሁ። ተነስተው ሲቀበሉት ነው። ኢትዮጵያ ሲባል ገና ከየት መጣ ሲሉ በአጀንሳ ሳይ የኢትዮጵያ ባንዲራ አለበት። ኢትዮጵያ አንደኛ እየተባለ ነው እና ኢትዮጵያን ባንዲራ ከፍ አድርገን ነው የመጣው። በቀጣይስ ወጣቶችን ለማበረታታት ምን አይነት ስራዎችን ለመስራት አስባችኋል? እኛ ሀገር ከሚወደዱ ስፖርቶች ውስጥ አንዱ ነው እና ህፃናት ላይና ወጣቶች ላይ ለመስራት ምን ያህል እቅዳችሁ ጠንከር ብሎ መጥቷል የሚለውን ብትመልስ። በአካል ጉዳተኞች ላይ፣ የፓራ ኦሎምፒክ፣ በህፃናት ላይ፣ በአሰልጣኙ ላይ እኔ አሰልጣኝ ነኝ። ደብሊውቲ አምስተኛ ዳና ከፍታዬ ጨመረ። የማዕረግ አሰጣጦች እንደ ኢትዮጵያ በጣም ችግር አለባቸው። እነሱን አጥርተን በእውቀት የሚመራ አሁን የብሽሽቅ አይደለም፣ የሀገራችንን ማርሻል አርት ማድረግ ነው ማሳደግ ነው። እኛ የመጣ ነው አይቲኤፍ ደብሊውቲኤፍ ለማለት አይደለም። ቴኳንዶ አሁን ቴኳንዶ ዋን የሚባል አለ። ኮሪያ ሀገር ሄደን በጎበኘውበት ሰዓት ትሬኒንግ ስንሰራ ቴኳንዶ ዋን የሚላለን ኩኳንን ደብሊውቲኤፍ ቲፒኬ እና ኬቴ የሚለው እና ደግሞ ጂቲኤፍ አምስተኛው ነው። እዛ ውስጥ ገብቶ ቴኳንዶ ዋን ውስጥ ከፍ ብሎ እንደ አካዳሚ
አብረን ከፍ ብለን የምንሰራበት ሁሉንም አቅፈን የምንሰራበት ግን ቴኳንዶ የሚለውን ስም ይዘን ነው። ለረዳችሁኝ ከፍል አረጋችሁኝ። ከኢትዮጵያ ተነስቼ ወደዛ ሲሄድ እዚህ እንዳላልፍ በኢትዮጵያ ኮሪያ ኤምባሲ ፓስፖርት አለ እንትን ቪዛ አይደለም ያሉት። ግራንድ ማስተር ትልቅ ኃይል አለው። ፓስፖርቱ ኤዲት ባታደርጉ ደስ ይለኝ ነበር። እና ከኮሪያ በቀጥታ ነው ቪዛ ተልኮ በአስቸኳይ እንዲመጣ ተባለ። እኔ አርብ ዕለት ማታ ነው የወጣሁት ከዚህ ከጅማ የተነሳው 5 ሰዓት ነው። ቪዛ ኢትዮጵያ ኤምባሲ ተፈልክዬ ቀጥታ ከኮሪያ ነው የመጣውና ምን ያህል ከፍታ እንዳለ ለማሳየት ይሄን መገልጸው እንዳትረሱ ልድገሙ። ኢትዮጵያ ኤምባሲ ኮሪያ ኤምባሲ ሲሄድ ቪዛ ተፈልክዬ የለም 10 ሰዓት ላይ ነው እኔ ሳልመጣ ቪዛ ሄደ ነው ኤምባሲ የምትቀበለው። ነገር ግን እኔ ከጅማ ግራንድ ማስተር ናብሎ ደወለኝ ቀጥታ እኔ ኤርፖርት ነው የተገኘሁት። ቪዛ የኤርፖርት ነው የተገኘው እሱ ቢሮ ነው። ከየት ነው የመጣው ቪዛ? ከኮሪያ በቀጥታ። ለማርሻል አርት እድገት የምንሰራ ለወጣቶች እድገት የምንሰራ የኢትዮጵያን ስፖርት ከፍ ለማድረግ ከፈለገ አብረን ተባብረን እንጂ ሸር ምንም አያስፈልግም። ከፍታችንን ስለሚያውቁ እኛ መተን ሚስጥር እናወጣለን። ብዙ የያዝነው ሚስጥር ስላለ ያ ሚስጥር አሁን አናወጣም። አብረን ግን በሰላማዊ መንገድ እንሰራለን። ሴኬድ አናቃቸው እዚህ ሲመጣ እና እዛም ሲሄድ እዛም ሲደርስ ሴኩሪቲዎች ቁማለኝ። ከዛ ወጣው አደጋላ ምን ላድርግ ሁሉም ነገር ይዟል ኢንቪቴሽን ይዟል ፓስፖርት ይዟል ምን ላድርግ ልልቀቀው በቃ ብሎ ከዛም እንደዛው እንደ ያለፍኩትን ስልክ እጃቸው ረጅም የሆኑ ስልክ የሚደውሉ አሉ። ግን ሌጀንድን ማቆም አይቻልም። ግራንድ ማስተር ሄኖክን ማቆም ማለት ፀሐይን ማጥለቅ ማለት ነው አይቻልም። አብሮ ግን በሰላማዊ መንገድ ከተሰራ የኢትዮጵያ ማርሻል አርት ምን ይላል ከፍ ይላል። አሁን ለሰላም ነው የመጣ ነው ለስራ ብቻ ነው የመጣ ነው በቃ ለስራ። የኢትዮጵያ ማርሻል አርት ምን ለማድረግ ለማሳለፍ ያለ ምንም አብረን እጅ ለእጅ ከሰሞኑ እንጨባበታለን። ቢሮአቸው ክፍት ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም ዲጂቴል ኃይል አለ። አመሰግናለሁ።